ሰውን ግን ትርገት ሀገሩ ሲለይ ያምርበታል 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 የኔ አለም ወይ ባይ ተማ ገላይም ባይ በርደው ገላይም ባይ በርደው የስደት ኑሮ እንደምልል መደው እንደምልል መደው እስከ መቼ ላለ ሰው ያመቱን ወኝ ግን ያለቱን ሲባርት የነገር ለነገስም ናስብ ይኸው ከሀገራችን እንደወጣን ቀረን ሰው ራሱ አክሾ ካፍርፋይ መልሰኝ ካላለ በስተቀር የትሴት ቢሄዱ ምትክ ይገኛሉ ለእናትን አላገር አረ መቼ ይሆን ያ ሰው ነው ሞልቶ ወደ ሀገራችን መንገባው ከቶ የሁላ